የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም እንዳስታወቁት ለሰብአዊነት ሲባል የተደረሰው ጊዜያዊ የግጭት ማቆም ውሳኔ ከታወጀ ሳምንት ቢያልፈውም አሁንም ምንም እርዳታ ወደ ትግራይ አልገባም። ዋና ዳይሬክተሩ ትናንት በሰጡት ጋዜጣዊ መግለጫ የሰብአዊ እርዳታ አቅርቦትን በተመለከተ በመሬት ላይ ያለው እውነታ አልተለወጠም፣ እያንዳንዷ ሰዓት ለተራበ ሕዝብ ትርጉም አላት የሚሉት ዋና ዳይሬክተሩ የአብይ መንግስት በይፋ ያላወጀውን ክልከላ አጠናክሮ መቀጠሉ አመላክተዋል። የአምባገነኑ ኢሳያስና የአብይ መንግስት ኃይሎች 6 ሚሊዮን የትግራይ ህዝብ ከ500 ቀናት በላይ በማስራብ በከበባ ስር ማቆየት በዓለማችን ዘመናዊ ታሪክ ረጅም ከሚባሉ ጊዜያት መካከል አንዱ ሆኖ መመዝገቡ አስረድተዋል። ለ17 ወራት በዘለቀው የጄኖሳይድ ጦርነት ዓለም አቀፍ ለጋሽ ድርጅቶች የአብይ መንግስት ወደ ትግራይ ያልተገደበ ሰብአዊ እርዳታ እንዲዳረስ እንዲፈቅድ ሲማጸኑ መቆየታቸው ያስታወሰው ዲቤክስ የተሰኘ ድረገጽ አሁንም ፈጣን እርምጃ በመውሰድ እርዳታው ለሚሹ ወገኖች ማድረስ እንደሚገባ አስነብቧል። የሰብአዊ እርዳታ አቅርቦት ተደራሽነት በሚመለከት በዓለማችን የተለያዩ ክፍሎች ከሚካሄዱ ጦርነቶች ጋር ሲወዳደር እጅግ አስቸጋሪ ሁኔታ የሚታይበት ወደ ትግራይ መሰረታዊ የሚባሉ አገልግሎቶች እንኳን ማቅረብ አለመቻሉን ነው ያሉት ደግሞ በዓለም ጤና ድርጅት የአስቸኳይ ጊዜ እርዳታ ፕሮግራም ዋና ስራ አስፈጻሚ ዶክተር ማይክ ሪያን ናቸው። በትግራይና ዩክሬን እየተካሄዱ ያሉ ጦርነቶች ባህሪያቸው የተለየ ነው ያሉት ማይክ ሪያን ህዝቡን ማስራብ የጦርነቱ ስልትና ስትራቴጂ አካል ሆነዋል ብለዋል። ህዝቦቹ በጦርነት መሃል ተወሽቀው የሚገኙ ብቻ ሳይሆን በቀጥታ ለጦርነቱ የተጋለጡ ወታደራዊ ኢላማ የሆኑ፣ በቀጥታ እርዳታ እንዳያገኙ የተከለከሉና በቀጥታ የጦርነቱ ስትራቴጂ መሳሪያ ሆነው እንዲያገለግሉ ተፈርዶባቸው ልክ በቼዝ መጫወቻ ቦርድ ራሳቸውን ለመበላት እንደተዘጋጁ የቼዝ ጠጠሮች ጋር አመሳስለውታል። በትግራይና በዩክሬን ጦርነቱ ግን ትልቅ ልዩነት አለው የሚሉት ማይክ ሪያን በዩክሬን ጦርነት ላይ የሚገኘው ህዝብ የሰብአዊ እርዳታ ማስተላለፊያ ኮሪደሮች ሲከፈትለት፣ ተፋላሚ ወገኖችም የሰብአዊ እርዳታ አቅርቦት እንዳይስተጓጎል በንቃት እየሰሩ እንደሆነ፣ የአብይ መንግስት ግን ለትግራይ ህዝብ ሰብአዊ እርዳታ እንዳይደርሰው እያደናቀፈ መሆኑን በሁለቱም ጦርነቶች ያለውን የሰብአዊ እርዳታ ሁኔታ በማወዳደር አቅርበውታል።